ይህንን ሰዓት የሰጠን እግዚአብሔር አምላካችን ሰማይና ምድርን የመሰረተ የሚታይና የማይታየውን ሁሉ የፈጠረ እሱ ለስም አጠራሩ ክብር ምስጋና ይግባው። ይሄ ድምጽ ለሚሰማቸው ሁሉ ሰላምታዬን አቀርባለሁ። እዚህ ካሉት ወንድሞቼ ጀምሮ ልጅ ወንድሜ እንደተናገረው በዛሬው ቀን እኔ ደስ ብሎኝ ነው ወደዚህ የመጣሁት። ደስ ያለኝም ደግሞ ደስ የሚል ሐሳብ የያዙ ሰዎች ስለተነሱ ነው። ይሄም የቅዱስ ያሬድ ጉዳይ በተመለከተ ነው። ኢትዮጵያን አሁን ያለነው ኢትዮጵያን ሰነፎች ነን። እንግዲህ ቅር ካላችሁም ቅር ይበላችሁ። እጅግ በጣም ሰነፎች ነን። ምክንያቱም ስንፍናችን ምንድነው? የድሮ አባቶቻችንና እናቶቻችንን አልመሰልንም። በመሃል ጎበዝ ሰዎች ሊነሱ ይችል ይሆናል ግን በአጠቃላይ ሲታይ ለምን በትንሿ እድሜ ምዕራቡ ዓለም አለኝ የሚለውን አንዳንድ ነገሮች ትንሽ ለመፈተሽ ሞክሬያለሁ። ትንሽ ለመፈተሽ ሞክሬ የኢትዮጵያን አስተሳሰብ ጫፉ ላይ መድረስ የማይችል ሆኖ አግኝቻለሁ። ከዚህም የተነሳ ነው እኛ ደግሞ ብዙ ነገሮች ነበሩንና ያሉንን ነገሮች ግን አስቀጥሎ ለመሄድ በተለይ ራሱ ያለንን እሳቤስ ከመጣራጥ ድረስ የሚደርስ አስተሳሰብ ውስጥ ስተመውደቅ የደረስንበት ነው። ዛሬ የመጣሁበት ዓላማ የቅዱስ ያሬድን የአብነት ትምህርት ቤት ህንጻ ቤተክርስቲያን እንደዚሁም ደግሞ ከዛም አልፎ ደግሞ በዚሁ በተጓዳኝ እስከ ዩኒቨርሲቲ ድረስ ለመክፈት የሚታሰበው ትልቅ ሐሳብ ስለሆነ እኔን አክብረው ራሱ ዚጋና በማለታቸው እኔ ደግሞ እነሱን እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። ቅዱስ ያሬድን ብዙ ጊዜ እምናየው ቅድም ወንድሜ ልጅ ወንድሜ እንደተናገረው በዜማው መንገድ ብቻ ነው። ቅድም እንደተገለጸው ከዜማው ውጪ ግን ምንድነው ያለው? ለምሳሌ ድጓን ሲገልጽ ሰምታችሁታል። ድጓ ሲባል ራሱ ትርጉም አለው። አሁን ድሮ አባቶቻችን እናቶቻችን ወገባቸው ላይ ድግ የሚባል የሚታጠቁት የለም። ድጓ የቤተ ክርስቲያን መቀነቷ ነው። መቀነቷ ሊሆን የቻለው ደግሞ ያሬድ እርግጥ የስሙ ትርጉም የቅዱስ ያሬድ ከስድስተኛው የአዳም ትውልድ ያሬድ ጋር የተገናኘ ነው። ቅዱስ ያሬድና ያኛው ያሬድ የሚመሳሰሉበት አንድ ነገር አለ። ሄኖስ የሚባል አባት አለ ከአስሩ አበው አርስተ አበው። አዳምና ሔዋን በገነት ውስጥ ሆነው ይጸልዩት የነበረው 22ቱ አሌፋት ነበር። 22ቱ አሌፋት ያችን ቅጠል ሲበሉ ተሰወራቸው። ከዛ በኋላ ሰዎች ራሱ የሚምሉት እስከ ሄኖስ ድረስ መጽሐፍ ቅዱስ አማርኛውን ዝም ብለው ስታዩት ስመ እግዚአብሔርን መጥራት በሄኖስ ተጀመረ ይላል። በሄኖስ ስመ እግዚአብሔር ምን ማለት ነው? በሄኖስ ስመ እግዚአብሔርን መጥራት ተጀመረ ሲባል ይምሉ የነበረው የአቤል ደም ያጥምቀኝ ያስምጠኝ እያሉ ነበር። ሞትን በዛ ነበር የሚምሩት። በሄኖስ ጊዜ ግን ሄኖስ በጣም ጸሎተኛ ስለነበረ 22ቱን አሌፋት በጸፍጸፈ ሰማይ ላይ ጽፎ እግዚአብሔር አሳየው ይላል። ያ የሄኖስ አስተሳሰብ እነ ቅዱስ ያሬድ ያኛው የተወለደበት ጊዜ ነው፣ ቀዳማዊ ያሬድ። ስለዚህ የእግዚአብሔር ቃል የወረደበት ስለሆነ ያሬድ ርደት በአማርኛው መውረድ የሚል ትርጉም አለው። ዋናው ምስጢሩ 22ቱ አሌፋት በደንብ በያሬድ ዘመን ስለወረዱ ስለታወቁ ሲሆን፣ ሌላው ደግሞ ከደብር ቅዱስ ደቂቀ ሴት የወረዱበትንም የሚያሳይ ነው። ወደዚህኛው ቅዱስ ያሬድ ስንመጣ ደግሞ የሰማይ ዜማ የመላእክት ዝማሬ ወደ ምድር የወረደበትን ነው የምናየው። ስለዚህ አሁን ለምሳሌ ድጓ በሌላ በግዕዝ ቃል ደግደገ የሚል ቃል አለ። እንትን የሆነ ያነሰ መጣ የሚል ትርጉም አለው። ያነሰ መጣ ረቀቀ ወይም ትንሽ ሆነ ማለት ሳይሆን 81ዱን መጽሐፍ ቅዱስ ያሬድ በድጓ ውስጥ ሰመሪ ነው የሰጣቸው። ድጓ ሰመሪ ነው ሁሉን ነገር ይዞ እና ያሬድን እንደ ንብ አየዋለሁ። ንብ ከተለያየ ቦታ አበባ ትቀስምና
ማርን ትሰራለች። ቅዱስ ያሬድ ከ80 አሃዱ መጽሐፍ ውስጥ ጥሩ አበቦቹን ወስዶ ድጓ የተባለ ድጓ ብቻ አይደለም 5 የዘማሪ መስዋዕት መጽሐፍት አሉት። እነዛን መጽሐፍት የሰራው ቅዱስ ያሬድ በዚህ በመንፈስ ቅዱስ ነው። አሁን ግን ትንሽ ነገር መናገር የፈለኩት የቅዱስ ያሬድ እሳቤ ቀደም እንደተባለው ብሮሸሩም ላይ ያየሁት የፊሎሶፊካል ኮንሰፕትን በተመለከተ ነው። የፍልስፍና ዓለምን በመጀመሪያ መጽሐፍ ቅዱስን ዜማ ይሰራለት ማንንም የለም። ሁሉን ወስዶ ዜማ ይሰራ በአለም ላይ ማንንም የለም። ይሄንን የሰራው ቅዱስ ያሬድ ከብሉይም ከሐዲስም እንዳልኳችሁ ከዋልድ መጽሐፍትም ከሊቃውንት መጽሐፍትም ወስዶ መጽሐፍ ቅዱስን ዜማ ሰራለት። መጽሐፍ ቅዱስን እናነባለንኛ እሱ ደግሞ ለዛ ዜማ ሰርቶለት ቅኔው ሁሉ ቅዳሴው ሁሉ የሚቀደስበትን ሶስቱን ዜማዎች ራሱ የግዕዝ እዝል አራራይን እንዴት አርጎ እንዳመጣቸው እዝል ግዕዝ አራራይ ደግሞ የሚመሰሉበት ራሱ አንድ ዜማ ነው ግን ሶስት ጸባይ ያለው አንድ ዜማ የእግዚአብሔር አንድነቱን ያሳያል ሶስቱ ዜማዎች ግዕዝ እዝል አራራይ ደግሞ የሶስትነቱን ምስጢር የሚያሳይ ነው። አሁን ብዙ ጊዜ ስለ ፍልስፍና ስናወራ ብዙዎች የሚመስላቸው ምንድነው የእግዚአብሔርን መኖር መጠራጠር ይመስላቸዋል ፍልስፍና አይደለም። ፕሌቶ ራሱ ያንን አላሳየም። ፕሌቶ እንደውም የሚያሳየው ይህ ዓለም አይዲያል ነው እንጂ ሪል የሆነ ዓለም አይደለም ሌላ ዓለም አለ ብሎ ነው የሚያመጣው። በተለይ the allegory of the cave ሚል ታሪክ የምታቁ ሰዎች የፕሌቶ ባጭሩ ስነግራችሁ ጎርጓዳ ገደል ውስጥ የታሰሩ ሰዎች አሉ። ሌላውን ዓለም ምንም አያውቁም። እነዚህ ሰዎች በዛ ውስጥ አስረው አንድ ነገር ብቻ ያውቃሉ። ከፍል ለፊታቸው በትልቁ አለት ላይ የሚመላለስ ቅርጽ አለ። እነሱ የሚያውት ያን ቅርጽ ነው። አንድ ሰው በግየ ጎተተ ሊያልፍ ይችላል ያያሉ። አንድ ሰው እንጨት ተሸክሞ ሊያልፍ ይችላል ያያሉ። ሌላው ሰው ህፃን ልጅ ይዞ ሲሄድ ያያሉ። የነሱ ዓለም ያ ነው። ውጭ ያለው ነገር አያውቁ። ስለዚህ ይሄንን ዓለም በእንዲህ ይመስለውና ሌላ ዓለም አለ ብሎ ያመጣል። ምንድነው ከዛ የሚከተለው? ከታሰሩ ሰዎች አንዱ አመለጠ ወጣ። ሲወጣ ተገረመ። ያሚያየው ነገር ለካ ትክክለኛ ነገር አለም ነጻብራቅ ነው የሚያየው። አምሳል ነው የሚያየው። መርገፍ ነው የሚያየው። ዋናው ነገር ሌላ ነው። ሲወጣ ምንድነው መሰላችሁ? ትልቁ ገደል ነሱ ከታሰሩበት ጀርባ ምን አለ? ቀጭን መንገድ አለች። ሰው የሚተላለፈው በዛ ነው። ከብት የሚተላለፈው በዛ ነው። ከነሱ ደግሞ ኋላቸው እሳት ይነዳል። ትልቅ እሳት አለ። ያ ብርሃን እነሱ ላይ ሲያልፍ የነዚህ ሰዎች ጥላን ነው እነዛ የሚያዩት እዛ ሲመላለስ ምን ሲል። ስለዚህ ይሄ ሰው ይሄድና ሲያይ እንዴ ለካሄኛው ልክ አይደለም ማለ። ከዛ መጣና ቢነግራቸው አናምንህም አሉት ነው። ይሄ ዓለም ሌላ ዓለም አለው የሚል ነው። ያሬድ እንደ ፕሌቶ ቁጭ ብሎ በሐሳብ ብቻ አይደለም። በሐሳብ ጀመረው ይሄን ሐሳብ ከዛ ጭራሽ እዛ ሄደ። የቅዱስ ያሬድ ነገር ይሄ ነው። ዜማውን ይዞ የመጣው ሄዶ ነው። ከ24ቱ ሱራፊ ሲያመሰግኑ እዛው ሄዷል። ፕሌቶ በፍልስፍና ያሰበውን ያሬድ አሰበው። ማሰብ ብቻ አይደለም እዛ በተግባር ሄደ። ይሄ ጥበብ ምንድነው? የቅዱስ ያሬድ ጥበብ መመርመር አለበት። ወፍ እንዴት አናገረ? ቅዱስ ያሬድ ሶስት ወፎች መጡ ከወፍ ጋር አወራ። አሁንኛ ምንድነው? ረቀቅ አርገን አንሄድም አንገፋም ቆመናል እንበላችሁ። ለዚህ ነው የቆምንበት ቦታ አለ። ያሬድ ከወፎቹ ጋር እንዴት አወራ? እምነት ነው። አዎ፣ በእምነት ውስጥ ግን ትልቅ ጥበብ አለ። እንዴት ከወፎቹ ጋር ሊያወራ ቻለ? እንዴት ከወፎቹ ጋር ሊነጋገር ቻለ? ከዛስ ደግሞ ሄደና እዛ ፕሌቶ በሐሳብ ብቻ አልኳችሁ። ከዛ እዛ ሄዶ ቅዱስ ያሬድ አይቶ ዜማውን ተመልክቶ ተረድቶ መጣ ወደዛሽ ምድር። ያቺን ቦታ ቀጤን ተብላ የምትጠራ ቦታ አለች፣ ሙራደ ቃልም ይባላል። በአክሱም ያለ ቦታ ነው። ከዛ ሄዶ ተመልሶ መጣ። እዛ ቦታ ላይ ተመልሶ ሲመጣ በአክሱም ጽዮን መቅደስ ቆሞ ያዜመው ዜማ ምንድነው?
ሰማይና ምድርን የሰራ እግዚአብሔር በሰማይ ያለው መቅደስ ሄዶ ያየውን ለሙሴ ነገረው ሙሴም እንዳየው አድርጎ ሰራለ አሁን ሲጀምር ገና የጀመረው በ እግዚአብሔር ዓለምን ስለመፍጠሩ ነው መጽሐፍ ቅዱስ ላይ ስታውት እግዚአብሔር ዓለምን ፈጠረ ሚለው መጀመሪያ የተጻፈውስ ነው መጀመሪያ የተጻፈው አሁን ሳይንቲስቶች ምን ይላሉ አንዳንድ የሚያምኑ ሳይንቲስቶች ለፋን ለፋንና ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረሰን ይላሉ ዘፍጥረት ምዕራፍ 1 ቁጥር 1 ቅድም ቅዱስ ያሬድ እንደተናገረው አይነት ቃል ነው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል በአማርኛው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሚል ነው የእንግሊዘኛውን ስታው ደግሞ in the beginning God created the heavens and the earth ይላል አሁን ሳይንቲስቶች ለፍተን ለፍተን ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረሰን ያሉበት ምክንያት ምንድነው? የሳይንስ መሰረታዊ ነገሮች 3 ናቸው። ስፔስ፣ ታይም እና ማተር ናቸው ወይም ማተር ምንለው። In the beginning time ነው። God created the heavens space ነው and the earth matter ነው ምድር ነው። አሁን እነሱ እዚህ ጋር ሳይንቲስቶች ለፍተው ዘፍጥረት ምዕራፍ 1 ቁጥር 1 ሲደርሱ እኛ ደግሞ ቅዱስ ያሬድ ሌሎችም ሊቃውንት በዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን ብቻ ትርጓሜ ስትመለከቱት የኛ የተለየ ጥልቀት ያለው ፍልስፍናዊ ሐሳብ አለው። ስለዚህ ይሄንን ሐሳብ እንዲህ አይነት ሐሳቦች ሲመጡ የአብነት ትምህርት ቤቱ ሲጀመሩ ያለንን ነገር ወደ ማወቅ ደረጃ እንመጣለን። ፍልስፍፊ ምንድነው? ከሁለት የግሪክ ቃላት የወጣ ነው። ፊሎስና ሳፊያ ነው። ሳፊያ ወይም ሶፊያ ብለን ምንጥራው ጥበብ ማለት ነው። ፊሎ ደግሞ ወይም ፊሎስ ማለት መውደድ ነው። ስለዚህ መፍቀሬ ጥበብ ልንለው እንችላለን። ጥበብን የሚወድ ማለት ይችላል። ፊሎሶፊ ምን ለውቃል? የፊሎሶፊ ሜን ብራንች ምን ላቸው? ዋና ዋና ክፍሎች ምን ላቸው? ስታዩ ቅዱስ ያሬድን መመርመር ያለብን ከምን ተነስተን እንደሆነ አንድ ከራሳችን ተነስተን ነው። እሱ ላይ እንኳን ባንገባ የውጪው ዓለም ፍልስፍና ብሎ የሚይዘው ነገር ስታውት አንደኛ ፊሎሶፊ ትልቁ ክፍል የሜታፊዚክስ ነው። የሜታፊዚክስ ብለን የምንጠራው ስለ ሪያሊቲ ነው። ሁለተኛው ላይ ስትመጡ ደግሞ ከሜታፊዚክስ ቀጥሎ ለምሳሌ ኤፒስቴሞሎጂ ሊሆን ይችላል። የኤፒስቴሞሎጂ ፍልስፍና ተብሎ የሚጠራው ብራንቹ ዕውቀት ላይ ነው። ቀደም ልጅ ወንድሜ ዕውቀትን ከመረጃ ሲለዩ አይታችኋል። ወደኛ ስትመጡ ደግሞ ዕውቀት ከጥበብ ሁሉ ይለያል። መረጃ ራሱን ይችላል፣ ዕውቀት ራሱ ከጥበብ ሁሉ ይለያል። ጥበብና ዕውቀት የተለያዩ ነገሮች ናቸው። wisdom and knowledge ምን ነው ነገር? በጣም የተለየ ነገር ነው። ኤፒስቴሞሎጂ በዛ ውስጥ እየበረበረ ይሄዳል። አክሲዮሎጂ ምን ላቸው? ወይም ደግሞ የጥበብን ቫልዩ ምን ላቸው ነገሮች? እነዚህ ሁሉ በፍልስፍና ውስጥ ያሉ ነገሮች ናቸው። ኤቲክስ ስነ ምግባር፣ ከዛ ፖለቲካል ፊሎሶፊ፣ ከዛ ሪሊጂየስ ፊሎሶፊ። እነዚህ ነገሮች ለምሳሌ እኛ ጋር ስንመጣ አሁን ምን ነግራችሁ ምንድነው? ሰነፎች ሆነን የምዕራቡን ዓለም አስተሳሰብ አምጥተን ሳንመረምር እንኳን የምንማር ሰዎች ነን። በጣም ነው የሚገርማችሁ። እኔ በጥበብ ጉዳይ ላይ ወደፊት በደንብ የምነጋገረው ነገር አለ። ለውጪው ዓለም እኛን እንዴት ዝቅ እንደሚያደርግ ስለ ቅዱስ ያሬድ መጽሐፍ ቢመረምሩ ባጭሩ ቅዱስ ያሬድ ኢትዮጵያ አይደለም ብለው ነው የሚጽፉት። እነሱ እንደዛ ነው የሚሉ። ለምሳሌ ስለ አይኪው ልንገራችሁ። የፈረንጅ አይኪው ተብሎ የሚታወቀው 100% 100% አይኪው ግሬት ብሪተን፣ አሜሪካ፣ ካናዳ የተወለዱ የጥቁር ልጆች 85% እዛ ያሉት አይኪዋቸው። የስፓኒሾች 85% ሪታርድድ ያደረገ ነጭ 70% የአፍሪካ ህዝብ ከ60 እስከ 70 እንደ ሞተ ሰው ነው የሚያውን። ለምን? ራሳችን የራሳችንን ባለማክበራችን ምክንያት። ለምሳሌ ስለ ማዛርት በጣም ብዙ ነገር የተነገረን እኛ ስለ ቅዱስ ያሬድ እዚህ አንድ ቤተክርስቲያን አለን፣ አንድ ሙዚቃ ቤት አለ። ቅዱስ ያሬድ የነሱ ቢሆን በትንሹ በአንድ ከተማ ውስጥ ብቻ 100 ትምህርት ቤቶች ይኖሩታል።
ቅዱስ ያሬድ የሰራውን ስራ የተጻፈውን አንድ መጽሐፍ የጻፈ ሰው ጥሩ መጽሐፍ ከጻፈ ስለሱ ሌላ 100 መጽሐፍ ይጻፋል። እኛ ግን ያን አናደርግም። በፍልስፍናው ቅድም ባልኳችሁ እንኳን ነገሮች ስናየው የቅዱስ ያሬድ ስራዎች በጣም ውስጡ ዲፕ የሆኑ ነገሮች አሉ። ጥልቀት ያለው ነገር አለ። አሁን እነዛን ሁሉ ስራዎች አምጥተን ይሄ ነው ማለት አንችልም በዚህ በአጭር ጊዜ ውስጥ። ግን ለምሳሌ ስለ እግዚአብሔር መኖር ከሚጠቀሱት ነገሮች ውስጥ ለምሳሌ ስናይ አንዱ የኮስሞሎጂካል ፕሩፍ አርጊመንት ይባላል። ኮስሞሎጂካል የኮስሞስ ነው። ቅዱስ ያሬድ እንዴት አድርጎ እንደሚገልጸው እጅግ ድንቅ ነው። በጣም የሚደነቅ የዳንቴ አስተሳሰብ አለ ዲቫይን ካማዲ ላይ። ዳንቴ በጣም የሚደነቅ ነገር ተብሎ የሚነገርለት ስለ ድንግል ማርያም ለምሳሌ የተቀሰው ላይ ምን ይላል? ወደ አማርኛ ሳስበው ምን የሚል አይነት ጽሑፍ አለው ዳንቴ? ልጅህ የልጅህ እናት የሚል አይነት አስተሳሰብ ይገልጻል። ልጅህ የልጅህ እናት አሁን የሚያወራው ከአብ ጋር ነው። ልጅህ ይለውና አብን ወልድን ያሳያል ኢየሱስ ክርስቶስን። የልጅህ እናት ልጅህ ይላትና እመቤታችንን ያመጣል። የልጅህ እናት ይለውና እንደገና የወልድ እናት። እንደዚህ መሆን ምንድነው? አሁን ይሄ የፊሎሶፊካል ነገር ነው። ለምሳሌ ልጅ ወንድሜ የሚለውን ቃል እንውሰድ። ቀደም እንደውም እንትን ሲሰጥበት ነበር ልጅ ወንድሜ የሚለው ይሄን የሚናገረው ሶሎሞን ነው። ልጅ ወንድሜ የሚለው ልጅ ወንድሜ ሶሎሞን ይሄን ሲገልጸው ልጅ ወንድሜ የሚለው አንደኛ ልጄ ኢየሱስ ልጄ ይለዋል ኢየሱስን። ከዛ እንደገናም ይለዋል ወንድሜ ይለዋል። ልጄ የሚለው ከሱ ዘር ስለሚመጣ ነው። ወንድሜ የሚለው አባቱ ዳዊት ስለተባለ ነው። ተመልከቱ አሁን ይሄ ስም ረቂቅ የሆነ ትርጉም ነው ያለው። ይሄኛው እንደውም በዲፕ የአንድምታው ትርጓሜ ነው ምነግራችሁ። እና እንዲህ አይነት አስተሳሰቦች ናቸው ፍልስፍና የተባሉት። እስቲ የሌሎችን ፈላስፎች አስተሳሰብ ሶክራቲስ ምንድነው የተናገረው? የሶክራቲስን አስተሳሰብ በፕሌቶ መጽሐፍ ውስጥ ማየት ይቻላል። ፕሌቶ ምንድነው ያለው? አርስቶትል ምንድነው የተናገረው? አርስቶትል የተናገረው እኮ ስለ ቨርቹ የስጋና የነፍስን ጉዳይ እኮ ነው። ከዛ ይመጡና ሌሎች ሲሆኑ ነፍስ በስጋ ውስጥ የታሰረች ነች የሚል ሐሳብ ያመጣላቸዋል። ይሄንን አስተሳሰቦች በረቀቀ መልኩ ሄደው የኛ አባቶች የሚያስቀምጧቸው በርካታ ነገሮች አሉ። ስለዚህ የኮስሞስን እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል። ቅዱስ ያሬድ እንዴት አድርጎ እንደሚገልጠው በመዋዕል በእድሜው እጅግ ዘመን የማይቆጠርለት እንደገና መጣና ዘመን ተቆጠረለት እያለ የሚያመጣውን አሳሰብ ልታዩት ይችላልላችሁ። እና ይሄ የቅዱስ ያሬድ ነገር መቅደስ ትልቅ ነገር ነው። መቅደስ ተሰርቶለታል እና መሰግናል እንጸልያለን። ግን ሐሳቡን እንዴት ነው ምን መረምረው? ጀርመኖች ድሮ ለአይሁድ ህዝብ ነው የተሰጠው መመራመር። አሁንኛ ወስደነዋል ባዮች ናቸው። ከኛ ውጪ የሚመራመር የለም ነው የሚሉት ጀርመኖች። ስለዚህ የዓለምን መጽሐፍት ሁሉ እየወሰዱ ይመራመራሉ። የነ ሄግልን አስተሳሰብ ወይም ደግሞ የሞደርን ፊሎሶፊን አስተሳሰብ ሁሉ እያመጡ ብዙ ነገሮች ይሰራሉ። መልክ ይሰጣቸዋል። አሁንኛ ለቅዱስ ያሬድ መጽሐፍ ዜማውን ብቻ በቤተክርስቲያንና ዜማዋለን ሚስጥሩን እንዲሁ እናስተምርበታለን። ግን መልክ እየሰጠነው አልከፋፈልነውም። ይሄኛው ኮስሞሎጂካል አርጊመንትን የሚያመጣ ነው አላልንም። ይሄኛው ፕሮፖርሽናል ዲዛይን አርጊመንትን የሚያመጣ ነው አላልንም። ቅዱስ ያሬድ መጽሐፍ ውስጥ ግን ይሄ አለ። ፕሮፖርሽናል ዲዛይን አርጊመንት ማለት ዓለም በጠቅላላ ፕሮፖርሽናሊ ዲዛይን ዶኗል የሚል ነው። ይሄንን ቅዱስ ያሬድ በብዙ ገልጾታል። ለምሳሌ ዜማውን ሲሰራው ቅዱስ ያሬድ ከኢትዮጵያ መልክዓ ምድራዊ አቀማመጥና ከአየር ንብረት አኳያ እንዴት አድርጎ በዘመናት እንደሰራው ይገርማቸዋል። ድጓው በሶስት ይከፈላል። በሶስት ከፍሎት ድጓውን ያን በሶስት የከፈለበት ምክንያት ራሱ የአብ የወልድ የመንፈስ ቅዱስን ሶስትነት ድጓ አንድ። ይሄ ትልቅ ፍልስፍና። በክረምት የሚዜመው ዜማ፣ በበጋ የሚዜመው ዜማ፣ በጸደይ የሚዜመው ዜማ የተለየ ነው። ሌላው ደግሞ የሚገርማችሁ ዜማው ሲለዋወጥ ራሱ ለሰው ልጆች ለሚሰሙት ሁሉ የሚያስጠላ አይደለም። አሁን አንዳንድ ለኦርቶዶክስ ምዕመናን በአብዛኛው
የሚገነዘቡትን ነገር ልንገራቸው። ለምሳሌ አዲስ ዘፈን ይወጣል፣ ያ ዘፈን በቃ ተረሳ። ከዛ በኋላ የለም አረጀ፣ ሌላ ዘፈን ሲመጣ እሱ ነው የሚቀበል። በቅዱስ ያሬድ ግን ስታው ሁሉ ጊዜ ቅዳሴው አንድ አይነት ነው። ዜማው ግዕዝ አለው፣ እዝል አለው፣ አራራ ያለው። ቅዳሴ የሚሰለቸው ሰው የለም። ደክሞት ካልሆነ በስተቀር ቅዳሴ አይሰለቸውም። ዜማው ራሱ ነፍስን የሚገዛ ከሰማይ የመጣ ይሄ ራሱ ሲያሚውን ስታውት ራሱ ይደንቃል። ሁሉ ነገር ደግሞ ከክርስቶስ ጋር የተገናኘ ነው። መጽሐፈ መነኮሳት ላይ ምን የሚል ቃል አለ? ወሆረ በፍድፋዴ ውስተ ተፈልስፎ አምላካዊት የሚል ቃል አለ። ምን ማለት ነው? አብዝቶ አምላካዊት ወደ ሆነች ፍልስፍና ገባ። ፍልስፍና ሁሉ ክደት አይደለም፣ አምላካዊት ወደ ሆነች ፍልስፍና ገባ ይላል። አሁን 10 ማዕረጋት አሉ። ቤተኛው ማዕረግ ነው ቅዱስ ያሬድ እዛ ሄደው ብሎ መመርመር ያስፈልጋል። ምክንያቱም የሄደው ጽራሪያም ነው። ጽራሪያም ለመሄድ 10ኛው ማዕረግ ላይ መድረስ ያስፈልጋል። ከዛ በፊት ያሉ በጣም ብዙ ደረጃዎች አሉ። እነዚህ 10ሩ ማዕረጋት ቅዱስ ያሬድ ያለፋቸውና በ10ኛው ጽራሪያም የሄደበትን የቅዱስ ያሬድን ብቃት መመርመር ያስፈልጋል፣ ማየት ያስፈልጋል። ስለዚህ በዚህ በፍልስፍናው ዓለም ብትሉት፣ በሳይንሱ ዓለም ብትሉት፣ በስነ ውበት ብትሉት በጣም በርካታ ነገሮችን በቅዱስ ያሬድ መጽሐፍ ውስጥ ማየትና መመልከት መመርመር ይቻላል። ስለዚህ ቅድም ስጀምር ሰነፎች ነን ያልኩት ምንድነው? እዚህ ደረጃ ስንደርስ እነዚህ ነገሮች አውጥተን አላየንም። ለምሳሌ በካቶሊኮች በአውሮፓውያን በጣም የታወቀ የሃይማኖት ፈላስፋ የሚባል ሰው አለ። ታማስ አኩዊናስ ይባላል። እሱ የነበረው 13ኛ ክፍለ ዘመን ነው። ታማስ አኩዊናስ የ13ኛ ክፍለ ዘመን የሃይማኖት ሰው ነው፣ ፈላስፋ ነው ተብሏል። እሱም የኮስሞሎጂካል አርጊመንት ፕሩፍ ያልኳችሁን በተለይ የዓለምን በዓለሙ የእግዚአብሔርን መኖር ስለገለጠ ነው። ቅዱስ ያሬድን ግን እኛ ሸፍነ ነው አስቀምጠ ነው በውስጡ ያለውን ሳንመራመር ብዙ ደረጃ ላይ መድረስ እንችል አልቻለም። ጀርመኖች እኛ ወስደናል ስላሉ የቢብሊካል ክሪቲሲዝም የሚል አስተሳሰብ አላቸው። የቢብሊካል ክሪቲሲዝም አስተሳሰብ ምንድነው? መጽሐፍ ቅዱስን ማን የጻፈው? እንዴት ነው የጻፈው? እዚህ ጋር ሂስቶሪካል ችግር አለበት፣ እዚህ ጋር የፎርም ችግር አለበት፣ እዚህ ጋኛው ደግሞ እንደዚህ አይነት ችግር አለበት። መጽሐፍቶቹ ተቆራርጠዋል፣ ተቆራርጠዋል። ልክ ነው። ለምሳሌ ኦሪት ዘፍጥረትን ብትወስዱ ይሄኛው ፒ ግሩፕ ነው፣ ይሄኛው ዲ ግሩፕ ነው፣ ይሄኛው ኢ ግሩፕ ነው፣ ይሄኛው ጄ ግሩፕ ነው ይሏቸዋል። አራት ግሩፖች አላቸው መጽሐፍ ቅዱስ ሲከፋፍሉት። ፒ የሚሉት ፕሪስትሊ ግሩፕ ነው፣ ይሄን የጻፉት ቄሶች ናቸው የሚል ያመጣሉ፣ ከነሱ ጋር የሚገናኝ። ከዛ ዲ የሚል አለ። ዲ ደግሞ ዲሮኖሚካል የሚል ነው፣ እሱ ደግሞ ከህግ ጋር ያመጡታል። ሌላው ጄ የሚለው ነው፣ የጄሆቫ ኢንተርፕሪቴሽን ይሰጡታል። ሌላው ኢ የሚለውን ኤሎሂም የሚሉና ይከፋፍሉታል። ለምንድን ነው እንደዚህ የከፋፈሉት ብትሉ የመጀመሪያው ሙሴ መጽሐፈው መጽሐፍ የለም። ከዚህ በፊት ቅዱስ ያሬድ ይሄን መጽሐፍ ተጠቅሟል። ቅዱስ ያሬድ የተጠቀመው 6ኛ ክፍለ ዘመን ነው። እስከ 6ኛ ክፍለ ዘመን መልካም ነገሮች የነበሩበት ነው። ስለዚህ የቅዱስ ያሬድን ስንመለከት ራሱ የቢብሊካል ክሪቲሲዝምን አስተሳሰብ ይሄ ተሰባስቦ ነው የተጻፈው የሚለውን ሁሉ ልናፈርስበት የምንችል በጣም በቴዎሎጂው መልክ በስነ መለኮቱ መልክ ነው መላክ። ከፍልስፍና ውጪ ደግሞ አውሮፓዎች የተፈላሰፉበትን ነገር የኛ መጽሐፍ ያመክነዋል። ለምን? ቀድሞ ነው የተጻፈው። ከቅዱስ ያሬድ በፊት መጽሐፍ ቅዱስን በዜማ የሰራ ሰው የለም። እነዚህን የዜማ መጽሐፍት የጻፈ ማንም የለም። ሌሎቹ የጻፏቸው ሁሉ ከዛ በኋላ ናቸው። ሌላ ቀርቶ የአይሁድ መጽሐፍ ቅዱስ ኮምፓይልድ የሆነው 7th to 10th century ነው። ተመልከቱ፣ 7th to 10th century ቅዱስ ያሬድ የነበረው 6th century ከዛ ሁሉ ቀድሞ ነው ያለው። ስለዚህ በእንዲህ አይነት ነገር ሁሉ በጣም በሰፊው ነው ቅዱስ ያሬድን ማየት የሚቻለው። ባህር ነው። ከባህር ውስጥ ግን ትንሽ ትንሽ ነገር እየጨለፍን ይሄ ዓለም እንዲያቀው እናደርጋለን። ሌላው ከክርስቲያን ውጪ ያሉ ሰዎች ለምሳሌ የእስልምና እምነት ተከታይ ወንድሞቻችን፣ የሚገርማችሁ እንደውም ይሄን ሐሳብ ሳመጣ ወይም እኔ ልሆን እችላለሁ መጀመሪያ የገለጥኩት የቁርአን ትምህርት ስማር እና የሌሎች ቋንቋዎችንም ስለማጠና ቁርአን ውስጥ የግዕዝ ቃላት አሉ። አንድ ቦታም ተቆም አድርጌዋለሁ፣ የግዕዝ ቃላት አሉ። የእስልምና እምነት ተከታዮች ገና እስልምናው ገና እየተመሰረተ ባለበት ሰዓት፣ ጦርነት በነበረበት ሰዓት 2 ጊዜ ወደ ኢትዮጵያ መጥተዋል። 2 ጊዜ ወደ ኢትዮጵያ ሲመጡ
ብዙ ነገሮችን በኢትዮጵያ ምድር አይተዋል። ያ ዘመን ደግሞ የመጡበትን ዘመን አስቡት። ከቅዱስ ያሬድ ከነበረበት ቅዱስ ያሬድ ከነበረበት የ50 አመት የ40 አመት እድሜ በኋላ ነው። በዛ ዘመን ደግሞ የቅዱስ ያሬድ አራቱ ደቀ መዛሙርት እነስክንድራ እነሱ ደግሞ ኤርትራ ሄዶ አስተምሮ እዚ ጓሃጽዮን እዚ ጓሃጽዮንን ምትባላ ያለች ኤርትራ ሄዶ አንዱ ደቀ መዝሙር እዚ ጓሃጽዮን ነበር። እስከታይ ድረስ እየሄዱ መስዋዕተ ኦሪት ይሰዋባቸው የነበሩ ቦታዎች 40 ምንጭ አሁን ለምሳሌ ብርብር ማርያም ትባላለች 40 ምንጭና የወላይታ ሶዶ መሃል ላይ ያለች መስዋዕተ ኦሪት ይሰዋበት የነበረ ቦታ ነው። ቅዱስ ያሬድ የነበረበት የሄደበት ደግሞ ሌላው የ ደቅ ስጢፋ ያለው የጣና ላይ ያለውን ገዳም ስታዩ ቀድሞ ታቦተ ጽዮን መታበት የነበረውን ከጣና ይዛቸው የመጨረሻው ደሴት አለ። እዛ ላይ መስዋዕት ወዲት ይሰዋ ነበር። ቦታው መስዋዕቱ አለ እና ያ ወደ ክርስትናው ተለወጠ። ቅዱስ ያሬድ በዛ ዘመን ነው። በጣም የሚገርም ሌላ ታሪክ አለ። ወደፊት በሌሎችም መንገልጤ ይሆናል ልጅ ወንድሜ ነው። እነዛ ዘጠኙ ቅዱሳት ለምንድን ነው ወደ ኢትዮጵያ ሊመጡ የሚችሉት የሚለውን ሰመረምር ነበር። የሚገርም ታሪክ ነው ያገኘው። ታውሩቹ አላቀም ይሄን ገና። በጣም የሚደንቅ ታሪክ ነው ያለን። እና ይሄንን ነገር ነው እኛ ማምጣት ያለብን በሁሉም ነገር ላይ ነው ምላችሁና እስልምና በቁርአን የእስልምና የሃይማኖት ቅዱስ መጽሐፍ ብለው በሚያምኑት ውስጥ የግዕዝ ቋንቋ አለ። የመጡበትን ዘመን አልኳችሁ የቅዱስ ያሬድ ደቀ መዛሙርት ኢትዮጵያን በወንጌል ኢትዮጵያን በዝማሬ ኢትዮጵያን በሃይማኖታዊ ፍልስፍና ከፍ ያደረጉበት ዘመን ቅድም እንደተባለው ወርቃማው ዘመን ተብሎ ያለው ዘመን ላይ ነው። ስለዚህ እነዚህ ቃላት ቁርአን ውስጥ አረብኛ አይደሉም፣ ሱርስት አይደሉም፣ እብራይስጥ አይደሉም፣ አራማይክ አይደሉም፣ ግዕዞች ናቸው። እነዚህ እንግዲህ የቅዱስ ያሬድን ነገር እውነተኛ ክፍት አይምሮ ቅልብ ሆነ ያለው ሰው ሁሉ እየመረመረ አይደለም ለኦርቶዶክሱ ሳይሆን ለመላው ለኢትዮጵያ ለራሷ ኩራት ነው። ለኢትዮጵያ ራሷ ኩራት ነው። እና እንዲህ አይነት ነገሮችን መንግስትም ህብረተሰቡም እያንዳንዱ ኢትዮጵያዊም እጅግ አድርጎ ሊቀበለው የሚገባ ነገር ነው። በጣም የሚደንቅ የፈርስት ሴንቸሪ ጸሐፊ አለ፣ ፈላስፋ ነው። ኢትዮጵያ መጥቶ ነበር። ገና የመጀመሪያው ላይ ነው የምንላቸው። ገና የክርስቶስ ዘመን ሊመጣ ያለበት ክርስቶስ ከመወለዱ ዘመን ኢትዮጵያ መጥቶ ጂምኖሳፊስ የሚባሉ አሁን ይሄን ቃል ዲክሽነሪ ላይ ሄዳችሁ ብታው ቀጥታ የሚወስዳችሁ ስለ ኢንዲያ ብቻ ነው። ዘ ኔክድ ፊሎሶፈርስ ይባላሉ። አለባበሳቸውን ብቻ አይደለም ግልጽ የሆኑ ፈላስፎች ጥበበኞች በኢትዮጵያ ምድር ውስጥ እንዴት እንደነበሩ ኢንዲያ ውስጥ የነበሩ አሉ፣ ኢትዮጵያ ውስጥ ያሉ አሉ። እንዲህ አይነት ነገሮችን ፈልፍለን ካላወጣናቸውና ካልመረመርናቸው ዝም ብለን የሌላውን ዓለም አድናቂ ሆነን ነው የምንሄደው። ቀደም እንዳልኳችሁ ነው ከደከመውና እንደው ካረጀው ካፈጀው ነጭ በታች እንኳን ተደርጎ አሳስባችን ሲወሰድ ለምንድን ነው የሆነው? የራሳችንን እንዳናከብር በመሆናችን ነው። ቅዱስ ያሬድ ሃይማኖታዊ ፈላስፋ ነው። ፍልስፍና የዓለምን ነገር የሚያስረዳ ነው። የዓለምን ነገር የሚያሳይ ነው። ውበት የሚያሳይ ነው። ፍርድን የሚያሳይ ነው። ይሄን ሁሉ በዛ ውስጥ እና ያለን ዜማው ቀኔው ተነግሮ ቀኔ ከዜማ ጋር ኢትዮጵያ ውስጥ ያለ ብቻ ነው። በእነዚህ ነገሮች ውስጥ ሁሉ በሁሉም አቅጣጫ በሳይንስም ቢሆን ይሄን ነገር መርምረን ብናየው እጅግ ታላቅ ነገር ነውና አጋጣሚ እንግዲህ ይሄን ቅዱስ ሐሳብ ለመርዳት ለማሰብ ቅድም ካርክቴክት ተስፋ ማርያም ጀምሮ የተነገረው ሐሳብ የያንዳንዳችንን በጎ ሐሳብና ገንዘባችንን ጭምር የሚጠይቅ ግን ታሪክ የሆነ ለሀገራችን የሚጠቅም ለዓለም ሁሉ የሚጠቅም ትልቅ ቦታ ይሆናል ብዬ አስባለሁ። በጀርመኒ ሃምቡርግ ነጮቹ ግዕዙን እየፈተቱ ሲተረጉሙት በአሜሪካ የካቶሊክ ዩኒቨርሲቲ ዋሽንግተን ዲሲ ፍትሐ ነገሥቱን እንዴት አርገው በግዕዝ እያነበቡ እንዴት እንደሚተረጉሙት በሃርቫርድ ዩኒቨርሲቲ በፕሪስተን ዩኒቨርሲቲ በዛ ውስጥ ያሉ ነጮች ግዕዙን እየመረመሩ ሲያረጉ እናንተ እኛ ሰነፎች ነን።
አሁን ግን ስንፍና ይብቃ እንነሳ አንቆ ያስፈልጋል በፍልስፍና ዓለም ላይ አንዱ ህሊናን የሚነቀው አንዱ ልቡናን የሚነቀው ይሄ ደግሞ አንቆ ይባላል ቀደም የልህቀት ማእከል ይሆናል ተብሎ ሲታሰብ መጀመሪያ የልብ መነሳት ቀጥሎ የህሊና መነሳት ያስፈልጋል ላይለ ይኩን ህሊናከሙ በሰማይ ያሉ ልብከሙ ሲል ከፍ ያላሳሰብ ይኖራችሁ ማለት ነው እንጂ ሰማይ ወጡ ማለት አይደለም ከፍ ያላሳሰብ ልዕልና ይኖራችሁ ከፍ በሉ ነው የሚለው ኢትዮጵያን ክርስቲያኑም እስላሙም ከፍ የሚል አሳሰብ ያስፈልጋል ይሄ ከፍ የሚል አሳሰብ ግን የውሸት ታሪክን በመስራት ሳይሆን ያሉን እንቆቻችንን እንደ ቅዱስ ያሬድ አይነቶቹን ይሄን ሐሳብ ይዘን سنነሳ ነው ደግሞም እናደርጋለን ይሄም ሐሳብ 3 ቢሊዮን ብር የሚፈጀው ቅዱስ ሐሳብ ተሰርቶ ለማየት ደግሞ እኛ ምድሜ ይስጠን ያጭር ጊዜ ነው ትችላላችሁ እንችላለን ለጥምቀት ያሉነ ቀሚስ ይበጣጥስ የቅዱስ ያሬድ በረከት በእውላችን ላይ ይደር ስለ ተጋበዝኩ እችን ትንሽዋ ነገር እንዳወራ በጣም አርግያ መሰግናለሁ እግዚአብሔር ይስጥልኝ የኔ አንድ ጥያቄ መስተኛል ወድኔ አቅጣጫ ኮዲያ ወንድሜ ያመጣው እነ አዲስ አበባን የመሰሉ ከተሞች እነ ባህር ዳርን የመሰሉ ድንቅ ወይም ደግሞ እንደዚሁ ናዝሬት አዳማን እንደዚህ ላይ መሳሰሉ ከተሞች ስላሉ እንዴት ከዛኛው ዘመን ልናንስ ቻልን የሚል ነገር ነው እናየው በመጀመሪያ በአስተሳሰባችንም ነው እናንሰው በአስተሳሰባችንም የምናንስበት ምክንያት ምንድነው የድሮ አባቶቻችንስ ተቅርብ ዘመን ድረስ በተመለከቷቸው አስተሳሰባቸው በጣም ላቅ ያለ ነው በቅርብ የተገኘውን የንግስት ማክዳን ቤተ መንግስት ሄዳችሁ ብትመለከቱ አሰራሩ አሁን ዛሬ የሞደርን አሳሰብ ተብሎ የሚተከሰው እንደ ሶና ወይም ደግሞ የስቲም ነገሮች ሳይቀር እንኳን አሰራሩ ላይ ትመለከታላችሁና እንዴት የሰለጠኑ ደግሞ የማዕድ ቤቶች ወይም ደግሞ ኩሽና ምንላቸውን ወይም ደግሞ የኪችን አሰራሮች ራሱ የድሮ እንዴት እንደያዘ ነው እና ምንም ጥርጥር የሌለው ነገር አዲስ አበባ በአሁን ሰዓት ካለም አንደኛ አይደለችም ወይም ደግሞ ባህር ዳር ካለም አንደኛ አይደለችም የተሰሩ ህንጻዎች ብዙ አይነት የሚጎላቸው ነገሮች አሉ መንገዳችን በጣም ብዙ የሚቀረው ነው ይሄ ማለት አውሮፓውያኑ በአስተሳሰብ እርግጥ የተነሱባቸው ራሳቸውን የመለወጥ ነገሮች ይኖራሉ ግን በብዙ ነገር ላይ እኛ ጋር ያሉ አሳሰቦች የረቀቁ አሳሰቦች ናቸው ለምሳሌ የአክሱምን ሐውልት ብንመለከት ጣሊያን ሲወስደው ሰብሮ ነው የወሰደው ከአንድ ነው የተሰራው ሰብሮ ነው የወሰደው ሲመጣም ሁለት ቦታ ነው ሶስት ቦታ ተሰብሮ ነው የመጣው ያ ግን የተሰራው ከአንድ ነው አሁን የቆመውን ሐውልት ብናየው ከአንድ ድንጋይ ነው የተሰራው ይሄ አንድ ድንጋይ እንዴት ቆመ ይሄን ጠበብ አልደረስንበትም የንጉስ ራማሃይን መቃብር ተመልከተው ሄደ አክሱም የጀርመንና የፈረንሳይ ተመራማሪዎች የተደነቁበትን ባዶ ነው እንትኑ ድፍን ነው ውስጡ አጥንት አለ የራማሃይ ንጉስ አጥንቱ እዛ ውስጥ ነው ያለው ድንጋዩ አንድም ቦታ ቀዳዳ የለውም እንዴት ራማሃይ እዛ ውስጥ ሊቀበር ቻለ ይሄ ውሃ እዚህ ውስጥ የተሞላው እዚህ ጋር ክፍተት ስላለው ተሞልቶ ነው ምንም ነገር ሳይኖረው ድፍን ሆኖ የለም እንደዛ ሆኖ የራማሃይ መቃብር አለ ይሄ እንዴት ሊሆን ቻለ ጥበብ ነው ይሄንን ነው እንግዲህ ምን ነው የቅዱስ ላሊበላ ከአንድ ድንጋይ የተቀረጸው አሁን ባለው የሞደርን ቶት እነ አርክቴክት ተስፋ ማርያም ቢነግሩን ከዚህ በፊት የሰማሁት አንድ ዶክመንተሪ ስንት ኢንጂነር ነው ሊሰራው የሚችለው ምን ያህል አመት ሊፈጅ ነው የሚችለው በ22 አመት ውስጥ እኛ ምናቀው ገና 13ቱን እንትሮች ነው ምናቀው አብያተ ክርስቲያናት ነው ምናቀው እዛ ያሉትን ወደ 11 12 እና እዚህ አዳዲ ማርያም ያለችውን መስቀል ክብራ ጀምራ ቅዱስ ላሊበላ የፈጸመውን እነዚህ ነው ምናቀው አሁን ባወራው ላንዳንድ አላዋቂ ተረት ሊመስለው ስለሚችል እንጂ የተሰወሩት 10 ከተሞቻችን እስከ ሞሶፖታሚያ ድረስ የተሰሩት የኢትዮጵያ 10 ከተሞች ገና ምድር ውስጥ አሉ። እንዴት ነው እነዚህ ሊሆኑ የሚችሉት? እንዴት ነው የሆነው? እነዚህን ስላላየናቸው እንቶ የላሊበላን የአንድ ድንጋይ ያን የመሰለ ቅርጽ የትኛው የአዲስ አበባን ህንፃ ነው በዛ ልንጠቅሰው ምንችለው በአለምስ የሚደነቀው እንዴት ነው የሚለውን እነዚህ ነገሮች መመልከት ያስፈልጋልና የቅዱስ ያሬድም ጥበቡ እንደዚሁ ነው
ፍልስፍናው እንደዚህ ነው ሳይንሱንም ተክሰናል ቀደም ወንድሜ ስለመዳንት ሲያነሳ ሳይንስም አለበት ብዙ ነገር ነው ያለበት እንዴት ነው ማለት ሌላው ግን አንድ ቀላል ነገር ልናገርና ልጨርስ ቅዱስ ያሬድ ጫው ነው ሁሉም ቦታ ጠብብና አርገው ፍልስፍናው ውስጥም ሆነ ሳይንስም ውስጥም ሆነ ሁሉም ውስጥ ልንጨምረው ምን ይችላል ነገር ልንገረ ምንድነው እሱ ለምሳሌ በውጭው ዓለም በጣም የተለመደ ከባዶ ሜዳ ተነስተው ትልቅ ቦታ ይደርሱ ሰዎች ንግግር ያደርጋሉ የሞቲቬሽናል ስፒከርስ አሉ ሰዎችን ኢንካሬጅ የሚያደርግ የሚያነሳሳ እንደ ቅዱስ ያሬድ ታሪክ ማንንም ሊያነሳሳ የሚችል ምንም ነገር የለም በራሴ እንኳን መጠቀምበት አጎቱ ጌዲዮን ነው እናቱ ላከችው አባቱ ሲሞት እንዲማር ትምርት አልገባለው መምሩ ደሞ ያው በቤተ ክህነት ትንሽ ቅጣት አለች ያቺ ቅጣት ከበደችው ቅዱስ ያሬድ አልፈልግም በቃኝ አልማርም ብሎ ወደ እናቱ መንገድ ጀመረ ከዛ በኋላ ዛፊቱ ስርቁጭሎ የትሏን ነገር ተመልከቱ እንዴት በሰባተኛው ልትወጣቻለች የሚለው ይሄ እኮ ቢጻፍ ዓለም ላይ እኮ ለማንኛውም ሰው ኢንካሬጅ የሚያደርግ ነው የወደቀ ሰው ከፍ የሚል ከዛ አልፎ ትምርት አልገባ ያለው አንድ ብላቴና ሰማይ ድረስ ሲነጠቅ ሰማይ ድረስ ሲወሰድ ቀደም እንደተባለው ጋዜጠኛ ጣቡ እንደገለጸው እስከዛሬ ድረስ 1500 አመት የሱ ነገር ሲነገር ማለት ይሄ ለብዙዎቻችን ራሱ ኢንካሬጅ የሚያደርግ የሚያበረታ በዚህ በያሬድ ታሪክ ልንማርበት የሚገባ ነገር ነው ብዬ አምናለሁ ስለዚህ ይሄ በሀገር ደረጃ በዚህ ጥበብ ላይ ሁሉም ሰው ክርስትና እስልምና የሚለው ነገር አለ ቤተ መቅደሱ የክርስቲያን ሊሆን ይችላል የሚሰሩት ግን ለምሳሌ ትምህርት ተቋማት ያብነት ትምህርት ቤቶች የተለያየ ፍልስፍና የተለያየ ቀኔ ድጓው ዝማሬው መዋሲቱ የሚሰጥባቸው ትምህርት ቤቶች ግን ሁሉ ሊያጠቃልል ይችላል ለምሳሌ እኔ ኦርቶዶክስ ነኝ ክርስቲያን ነኝ ቁርአንን ግን በሁለት ትርጉም ነው የተማርኩት ለምሳሌ የእስልምና የእምነት መጽሐፍ ነው ቅዱስ ቁርአን ብለው የሚታመኑበት ተመረ ያለሁኝ ለምንድን ነው የተማርኩት በውስጡ ያለው ነገር ማወቅ አለብኝ በውስጡ ያለው ነገር ማየት አለብኝ እኔ በመማርበት ትምህርት ቤት አንዳንድ ሪሊጂየስ ኮርሶች ስንወስድ አጠገቤ እስላም ይኖራል አጠገቤ ማያምን ሰው ይኖራል እነ ሰዎች ለምን እንደሚያጠኑት ለምን እንደሚማሩት እዚህ ሀገር ላይ ያለውን አስተሳሰብ ሁሉ መቀየር መቻል አለብን ሁሉ ነገር ማወቅ መቻል አለብን ሁሉ ነገር መመርመር መቻል አለብንና የቅዱስ ያሬድ ጥበቡ እጅግ በጣም የሰፋ ነው ዛሬ እንደው ጠቅለል ባለመልከት እንደው በዚህ መልካልን እንጂ ከያንዳንዱ ነገር አውጥተን ዓለም የሚያደንቃቸውን ፍልስፎች የተናገሩትና ቅዱስ ያሬድ የተናገረውን ጎን ለጎን ባሳያችሁ በእያንዳንዱ ነገር ኢምፕረስድ የሚያደርግ ነገር ነው ያለውና ይሄንን ነው እንግዲህ ከማንም ቀድሞ እንግዲህ ቀደም ዜማ ሰጠው ብለን ስናስብ ራሱ ይሄንን በጣም ልንመረምረው የሚገባ ነገር ነውና ዛሬ ኢትዮጵያን አለን ግን ገና ረሃብ ችግር ምናወራ ገና እርስ በርሳችን የምንጣላላ ገና እርስ በርሳችን የምንቀያየም ሰዎች ነን ይሄንን የቆሸሸ አስተሳሰብ አውጥተን ከፍ ማለት አለብን ወደ ተራራው አናት መውጣት አለብን ለሁሉም ነው ለሁሉም የእምነት ጉዳይ አይደለም ኢትዮጵያ በሚለው ጉዳይ አሁን ቅዱስ ያሬድም በኢትዮጵያ ውስጥ ነው ያየ ነው ከኢትዮጵያም አውጥተን ወደ ዓለም ነው እርግጥ ነው አንዳንድ ቦታዎች ውጭ ሀገር ምን ሞከራቸው ነገሮች አሉ ቅዱስ ያሬድ ለማስተዋወቅ ግን ያበቂ አይደለም ወደዚህ ብንመራቸው የት ነው የሚመጡት እንዲያነ ቦታዎች ሲኖሩ ለምሳሌ አሁን የታሰበው ነገር ካለቀ በኋላ እኛ እኮ ከዛሉ ሰዎች ሂዱልናቸው ይችላል መተው ላይውት ይችላል የሚሰጠው ነገር የሚመረመረው ነገር ሁሉ ገና ለሀገራችን የሚጠቅም ነገር ነው እኔ ቀላል ነገር ብዙ ነገር አላብዛ እንጂ መብረቅ እንዴት ነው የሚፈጠረው ብላችሁ ጉግል አድርጉ መብረቅ እንዴት ይፈጠራል ነው ጉግል አድርጉት ጉግል አድርጉና በእኛ ቤተክርስቲያን ያለውን ሳይንስ ደሞ ተመልከቱት በደመና አይበት ተጭኖ በዚህ ይመጣል አለ ወደልጋዝ በዚህ ደሞ ተጭኖ ወደልጋዝ ይመጣል ይላል ሁለቱ ሲጋጩ ይላል ወተትን ሲንጡት ቅቤ እንደሚወጣ መብረቅ ይወጣል ይላል ቮልካኖ እንዴት ለሚፈጠረው ይላል ሳይንስ ነው የቮልካኖ አፈጣጠር ለምሳሌ ምድር አለች ከምድር በታች ውሃ አለ ከውሃ በታች እሳት አለ ከእሳቱ በታች ነፋስ አለ አራቱ ባህሪያት ምንላቸው the four elements the basic elements ከታች ነፋስ አለ ዘያወጾሙ ለነፋሳት መዛግብት ይሆሙ ትንሽ ነፋሱን ብንስ ያረጋው ካላይ ውሃ ነው ያፈላዋል አለ ተመልከት እሳቱን ያነደዋል ከታች ነፋሱ ነፋስ ሲል እሳቱ ይነዳል እሳቱ ሲነድ ከላይ ምንድነው ያለው ውሃ ምን ይሆናል ይፈላል ሲፍለቀለቅ ሻይ ስትጥዱ ሲክድን አርጋቹ አፍሩት ሲፈላ አይፈነቅለው ቮልካኖ እንደዛ ይፈጠራል ጎቱ ጉግል ኢት ጉግል ላይ ስታዩ እንደዚህ ነው የሚለው ፊዚክሱ ይሄ ፊዚክስ ሳይኖር ነው እዚህ የተቀመጠልን ቅዱስ ያሬድ ምናወራው እኮ የሲክስ ሴንቸሪ ታሪክ ነው ቅዱስ ያሬድ ውስጥ ያሉ ነገሮችን እኮ ስንመለከታቸው ረቂቅ የሆነ ፍልስፍና ነው ያለው እንዲህ አይነት ነገሮች ናቸው አሉ ለምሳሌ በእኛ ቤተክርስቲያን ውስጥ ተስዕሎ መልክ የ40 ቀን እድል ይላላችሁ የ40 ቀን እድል ምንድነው የ40 ቀን እድል ሴቶችም የ40 ቀን እድል ነው የሚሉት አዎ የ80 አይሉም ወይም ሌላ አይሉም የ40 ቀን እድል ይላል ሁሉ ማንንም ሊል ይችላል
سو بناتو ماهزن كناتو دم كباتو وقب زر تكفلو بناتو ماهزن تسألو ملك ميكررس اللات أربانيو كنائلو إلا لك سو يمهون نگر فورم ميهونو أربانيو كنائلو انين دوم ساستمر لالو ساين سلاسا سمنتنيو كنائلو በአብዛኛው የሚስማሙበት 38ኛ ቀን ወደፊት ደሞ ሲመረመሩ ሁለት ይጨምሩና 40 ይሉታል አለ። 40ኛ ቀን ተስዕሎ መልክ የሚቀርጽበት ነው። ይሄንን በእኛ በአዲስ አበባ ዩኒቨርሲቲ ተመረናሉ። ይሄንን በአዋሳ ዩኒቨርሲቲ ተመረናሉ። ይሄን በመቀሌ ዩኒቨርሲቲ ተመረናሉ። ይሄን በአዳማ ዩኒቨርሲቲ ተመረናሉ። ይሄን ትምህርት ነው መለወጥ ያለብን። የቻርልስ ዳርዊንን አስተሳሰብ አምጥተን the survival of the fittest አንዱ አንዱን ይበላዋል ይያልን ስንበላ ነው የኖር ነው። ይሄን አስተሳሰብ መለወጥ አለብን። ሊቃውንት አሉን። ኦግስትን የሚባል ፈላስፋ አለ። የሃይማኖት ሰው ነው፣ ጠቢብ ነው። በእኛ ቅዱስ አይደለም፣ በመላው ዓለም የሚደነቅ ነው። ሴንት ኦግስቲን ሴንት ኦግስቲን 4 ሴንቸሪ ላይ የነበረ ነው። ዘ ሲቲ ኦፍ ጋድ የሚል መጽሐፍ ጽፏል። ያ መጽሐፍ ባለም ይነገር የሃይማኖት መጽሐፍ ነው። እኛ ግን ይሄን የመሰለ ድጓ ለዓለም አላስተዋወቅንም። እንዳናስተዋውቅም ደግሞ አጥር አለ። ያን አጥር ሁሉ ሰብረ ነው ኦቨርካም አድርገን ነው መምጣት ያለብን እንጂ ይንቁናል፣ ያቃልሉናል፣ ሊያስቡት ይችላሉ። ኢትዮጵያን እርግጥ በተለየ መልኩ ሊያዋት ይችላሉ። ግን ሁላችንም እምነት ሌላ ነገር ሳንል ያለንን ጥበብ ያለንን ፍልስፍና እስቲ እናውጣው። ቀደም ያልኳችሁ ነው ከወፍ ጋር እንዴት አወራ ሰማይ ድረስ እንዴት ሄደ። ዛሬ እኮ ባጭሩ ልናወራው ምን ይችላል ነገር አይደለምና ይሄን ነገር እየመረመረ እንድንሄድ ነው። እና የዛሬቱ ኢትዮጵያ ጥሩ ነው፣ ጥሩ እየሰራን ነው። ግን ገና የለት እንጀራ ላይ የተጨነቀን ያለን ሰዎች ነና ይሄን አሳሰብ ለውጠን ገና ለአፍሪካ ሁሉ መብራት መሆን መቻል አለብን። ይሄን እናረጋው ደግሞ سنተባበር سنዋደድ ስለሆነ ዛሬ ያለውን መከራ አርቆ መለያየቱን አርቆ የሰላም ምድር ሰጥቶን እኛም እንደ ቅዱስ ያሬድ ቅዱስ ያሬድ ደረሰበት ደረጃ እንድንደርስ ሌላውን ህብረተሰባችን ሁሉም እንዲያድግ እጅ በእጅ ተያይዘን እንድንበረታ ያምላክ ፍቃድ ይሁን። ሰላም ለዓለም ሁሉ መኛለሁ። ጅጋር ገና መሰግናለን። እዚህ ድረስ መጣችሁ ረጅም ሰዓት ነው የወሰድነው። ግን ደግሞ ቅዱስ ያሬድ ነውና እዚህ ታላላቅ ሰዎች ናቸው የቅዱስ ያሬድ ላይ መግለጫ የሰጧችሁ። በዋናነት ሰኔ 19 በግራንድ ኤላና ሆቴል የሚደረገውን ይፋዊ የሆነ የገቢ ማሰባሰቢያ የፕሮጀክት ማስተዋወቂያ ፕሮግራም ላይ እሱን መሰረት አድርጋችሁ የተለያዩ ታሪኮችን ቅዱስ ያሬድ ላይ እዚህ ከተነገሩት ውጪም ሰፋ አድርጋችሁ በዜና መልክም በምንም ብዙ ፕሮግራሞች የሚሰሩበት ነውና አደራ ነው ምላችሁ። ብዙ ፕሮግራሞች እንደ አንድ ፕሮግራም ሁሉ ቀርጻችሁ ቅዱስ ያሬድ ላይ የሚሰሩበት ነውና በርቱ ነው ምንለው። አብሮኝ የነበሩትን ሁሉ ዶክተርንም ልጆንድሜ እንደዚሁም ተስፋ ማርያምንም እጅግ አርጌ ነው መሰግነው። ሁላችሁንም በኮሚቴው ስም ታላላቅ ሰዎች አሉ ኮሚቴው ውስጥ እነሱንም እጅግ አርጌ አመሰግናለሁ። እግዚአብሔር ይስጥልን።